በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ነሐሴ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 29 በዚች ቀን ከእመቤታችን ከቅድስት ድንግል ማርያም መድኃኒታችን ኢየሱስ ክርስቶስ በሥጋ ለመወለዱ መታሰቢያ በዓል ሆነ። ለእርሱ ምስጋና ይሁን፣ ክብር ይሁን ለዘላለሙ አሜን። አርኬ ሰላም ለልደት ከዘተላለ አቅሙ እምልደተ ጻድቃን ደሃርት ወለ ቀደሙ በይቡስ ጊጋይ እስመ አባላት ሀሙ ይትካው በአስ ይትካው በአስራዊ ለምህረት ከዝናሙ ወበአምትንት ለገቡ ከደሙ። በዚችም ቀን ኤጲስቆጶስ አትናቴዎስ በሰማዕትነት ሞተ። ከእርሱም ጋር ስማቸው ገርሲሞስና ቴዎዶጦስ የሚባል ሁለት አገልጋዮች በሰማዕትነት አረፉ። ይህንንም ቅዱስ አትናቴዎስን የእንጦኒቆስን የጭፍራ አለቃውን ልጅ እርሱ እንዳጠመቃት በንጉሥ ዘንድ ወነጀሉትና ንጉሥ አርስያኖስ ያዘው። እርሱም ክርስቲያን እንደሆነ ታመነ። ብዙ ስቃይንም አሰቃየው። በሃይማኖቱም ጸና እንጂ ሃይማኖቱን ባልካደ ጊዜም ራሱን በሰይፍ ይቆርጡ ዘንድ አዘዘ። እንዲሁም እሊህን ሁለቱን አገልጋዮች ገርሲሞስንና ቴዎዶጦስን በግርፋትና በስቅላት ከቀጣቸው በኋላ ራሶቻቸውን በሰይፍ አስቆረጠ። ሶስቱም የሰማዕትነት አክሊልን ተቀበሉ። አማንያን ሰዎችም መጡ። ለወታደሮችም ገንዘብ ሰጥተው የቅዱሳኑን ስጋቸውን ወሰዱ። በአማሩ ልብሶችም ገንዘው በሳጥን ውስጥ አኖሯቸው። ከስጋቸውም ታላላቅ ድንቆች ታምራቶች ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎታቸው ይማረን፣ በረከታቸውም ትድረሰን ለዘላለሙ አሜን። አርኬ ሰላም ለአትናቴዎስ ጸዋሪ ሐዲስ መስኤ ገርሲሞሶ ቴዎዶጦስ አግብርተ ኢየሱስ ክልኤ እለተጋደሉ ገድለ እንበለ ምማኤ ለእለኑሙ በክርስቶስ እስከ አመ ይገበር ትንሣኤ ያርፍቁኒ በህባኤ በሐዳስ ጉባኤ። በዚችም ቀን የአባ ዮሐንስ ሐጺር ወደ አስቄትስ ገዳም የስጋው ፍልሰት ሆነ። ይህም የአባ አንጦኒዎስ በሆነ በቁልዝም ገዳም ካረፈ በኋላ ነው። ለእስክንድርያ አባ ዮሐንስ ሊቀ ጵጵስና በተሾመ ጊዜ እርሱም ለአባቶች ሊቃነ ጳጳሳት 48ኛ የሆነ ነው። እርሱም ወደ አስቄትስ ገዳም ሄደ። የከበሩ መነኮሳትም እንዲህ አሉት፣ የቅዱስ ዮሐንስ ሐጺር ስጋ በዚህ በቤተ ክርስቲያኑ ቢሆን እኛም ስጋው ባለበት ለፈጣሪያችን እግዚአብሔር እንሰግድ ዘንድ እንሻ ነበር። ያን ጊዜ የእግዚአብሔር ቸርነት አነሳሳቸውና ስሙ ቆዝሞስ ለሚባል ለአንድ አበምኔት መልእክትን ጻፈ። ከእርሱም ጋር የቁልዝም አገር የሆነ አረጋዊ አለ። በደረሱም ጊዜ በዚያን ሰዓት ስጋውን መውሰድ አልተቻላቸውም። የቅዱስ ዮሐንስ ሐጺር ስጋ የኬልቄዶንን ጉባኤ በተቀበሉ መለካውያን ዘንድ ይጠበቅ ስለነበረ፣ ነገር ግን ቦታውን አወቁ፣ ተረዱ። ወደ ቦታቸውም ተመልሰው ሃይማኖታቸው የቀና ምእመናን ሰዎችን አገኙ። እነርሱም በዚያች ሀገር የሚኖሩ ናቸው። ስለ እርሱ የመጡበትን ነገሯቸው። ከጥቂት ቀኖች በኋላም ከታላላቅ አረቦች ወገን ለቁልዝም ሀገር መኮንን ተሾመ። እርሱም ለኤጲስቆጶስ አባ ሚካኤል ወዳጁ ነው። ሊቀ ጳጳሳት አባ ዮሐንስም ስለ ቅዱስ ዮሐንስ ሐጺር ስጋ ወደ ኤጲስቆጶሱ መልእክትን ጻፈ። በመልእክቱም የቅዱስ ዮሐንስ ሐጺርን ስጋ ከካህዲያን መለካውያን እጅ እስካፈለሱት ድረስ መልእክተኞች አሩግ መነኮሳትን ምክንያት ፈልጎ እንዲረዳቸው በማሳሰብ አዘዘው። ኤጲስቆጶስም በሰማ ጊዜ ፈጽሞ ደስ አለው። ሂዶም ወዳጁ ለሆነ ለመኮንኑ ጸሐፊ ነገረው። ጸሐፊውም ለመኮንኑ ነገረው። እነሆ መኮንኑም ከመነኮሳቱ ጋር ሄደ። ጸሐፊውም መነኮሳቱ ወደዚያ ቦታ እንዲገቡ ምክንያት እንዴት እናገኛለን አለ። መኮንኑም በልብሶቻቸው ላይ የአረቦችን ልብሶች ያልብሷቸውና ከኔ ጋር ወደዚያ ቦታ ይምጡ አለ። እንዲሁም እንዳላቸው አደረጉ። ከዚህም በኋላ መኮንኑ ሄደ። ከእርሱም ጋር ብዙ ፈረሰኞች፣ ሰዎች፣ ብዙ ህዝብም፣ የአስቄጥስ ገዳም የከበሩ አረጋውያን አሉ። ወደ ቁልዝም ገዳምም ደረሱ። መኮንኑም በዚያ የሚኖረውን የመለካውያን ኤጲስቆጶስ እንዲህ ብሎ አዘዘው፣ የአንተን ሰዎች ከቤተ ክርስቲያን ውስጥ አስወጣቸው። በዚች ሌሊት እኔ በውስጡ አድራለሁና ያ መለካዊም መኮንኑ እንዳዘዘው አደረገ። መነኮሳቱም እንስሶቻቸውን ከከተማ ውጭ አዘጋጅተው በሌሊት ወደዚያ ገብተው የቅዱስ ዮሐንስ ሐጺርን ስጋ ይዘው ወደ ምስር ደረሱ። ከዚያም ወደ አስቄትስ ገዳም ደረሱ። የአባ መቃርስ ገዳም መነኮሳትም መስቀሎችን፣ ወንጌሎችን፣ ማጠንቶችንና መብራቶችን በመያዝ እየዘመሩና እያመሰገኑ ተቀበሏቸው። ወደ አባት መቃርስ ስጋም አቀረቡትና ከእርሱ ተባረኩ። በላዩም ብዙ ሽቶዎችን ነሰነሱ፣ የቁርባን ቅዳሴንም ቀደሱ። የከበረ ወንጌልም በሚነበብ ጊዜ ታላቅ ድንቅ ተአምር ተገለጠ። ቤተ ክርስቲያኒቱ ሁለመናዋ በሰማያዊ ብርሃን በራች። ከቶ እንደ እርሱ ሆኖ የማያውቅ በጎ መዓዛ ሸተተ። ታላቅ ደስታም ሆነ። በዚያም ቦታ 7 ቀን ኖረ። ከዚህም በኋላ ወደ ራሱ ቤተ ክርስቲያን ተሸክመው ወሰዱት። ዕብራውያንም በእግዚአብሔር ስም የሚመጣ የተባረከ ነው እያሉ መድኃኒታችንን እንደተቀበሉት ልጆቹ መነኮሳት ተቀበሉትና ወደ ቦታው አኖሩት። ከእርሱም ድንቆች ታምራቶች ተገለጡ። ከዚህም በኋላ ወደ አስቄትስ ገዳም ሊቀ ጳጳሳት አባ ማርቆስ በወጣ ጊዜ ወደ አባ ዮሐንስ ሐጺር ቤተ ክርስቲያን ገባ። ከእርሱም ጋር ብዙዎች ኤጲስቆጶሳትና የእስክንድርያ አገር ታላላቆች ከግብፅ አገር ሁሉ አሉ። የአባ ዮሐንስ ሐጺር ስጋ የተጠቀለለበትን ሰሌን ገልጦ ከእርሱ ተባረከ። መሪ ልቅሶንም አለቀሰ። ያን ጊዜ ስጋው ሲገለጥ መብረቅና ነጎድጓድ ሆነ።
በቤተ ክርስቲያኑም ውስጥ ያሉት ሁሉም ደንግጠው ወደቁ። ሊቀ ጳጳሳቱም ሰሌኑን መልሶ በፍጥነት ስጋውን ጠቀለለ። በሽብሸባ እየዘመሩና እያመሰገኑ እንደ ቀድሞ ሸፈነው። ከዚህም በኋላ ዳግመኛ እንዲህ እያሉ ሊያመሰግኑ ጀመሩ። ፈጣን ደመና ሁነ የመንፈስ ቅዱስን ዝናም የተሸከምክ ሰለስቱ ደቂቅ ወዳሉበት ወደ ባቢሎን የሄድክ በላይህ ባደረ በመንፈስ ቅዱስ ኃይል ወደ እስክንድሪያ አገር የተመለስክ፣ ሁለተኛም ወደ ቁልዝም የሄድክ የጣዖታትን ቤቶች አፍርሰ የሃይማኖትን የሰበክ በሽተኞችን የፈወስክ አጋንንትን ያስወጣ ወደ ርስትህም የተመለስክ አንተ የበረከት ማደሪያ ነህና የአባ ዮሐንስ ሐፂር የስጋው ፍልሰት ከንጹሐን ሰማዕታት ዘመን በ520 ዓመት ሆነ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። አርኪ ሰላም ለፍልሰተ ስጋ ከመንገለ ሐነጽ ከንድቀ ዮሐንስ ሐፂር ዘንጓሪ ሰላም ለፍልሰተ ስጋ ከመንገለ ሐነጽ ከንድቅ ዮሐንስ ሐፂር ዘንጓሪ ከልሂቅ ገኒዞተ ከሰናየ ሶበ ሃለዩ ደቂቅ ሶበ ሃለዩ ደቅ ዝሃለ ወላሌ ከአራ ዘንዴት ሰቅ ከመ እያትቱ ከልኦሙ መብረቅ። ስብሐት ለአብ ወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም አሜን። ዘአቅረብኩ ማኅሌታ ዘኪርያ አላፈ ምለ ተጸመድኩ ዘልፈ ለላ አነብብ ተወከብ ዘንዴቴ መጽሐፈ እንተረሰ ከጊዜው ጸሪቀ መለት ውኩፈ እምላቡ ብላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕት ወጻድቃን ደናግል አዲዮ መነኮሳት ኢራን ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቆ ንዑስ ሕፃን ለዘ ጻፉ በክርታሱ ለዘ አጻፉ እምዘ ደርስ ለዘ አንበቡ ለዘ ተርጎም ልሳን አዲስ ወለዘ ሰማ ቃሉ በዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉም ባስውር የማረነ ኢየሱስ ክርስቶስ አሜን። የቅዱሳን አባቶቻችን የቅዱሳት አንስት እናቶቻችንም ረድኤት በረከታቸው ይደርብን። የጻድቁ አባታችን የአባ ዮሐንስ ሐፂር ረድኤት በረከቱ ይደርብን። ሰላም ያሳድረን፣ ሰላም ያወለን፣ ሰላም ያሳድረን፣ በቸርነት ጠብቆ ለመንግስቱ እንዲያበቃን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህን ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሆን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛ የሚበደሉልን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሚን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሚን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሚን።